ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት በአገራችን ባንዲራ ያሸበረቀ ምርጥ የውሃ ዳቦ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ዳቦን ለማዘጋጀት የሚያስፈልገን 4 ኩባያ የዳቦ ዱቄት 1 ኩባያ ሞቅ ያለ ውሃ እርሾ ዘይት ሩብ ሻይ ማንኪያ ጨው 1 ሾርባ ማንኪያ ስኳር እንዲሁም የምግብ ከለር ናቸው በማቦካበት ዕቃ ውስጥ ሞቅ ያለውን ውሃ 1 ሾርባ ማንኪያ እርሾ ሩብ ሻይ ማንኪያ ጨው 1 ሾርባ ማንኪያ ስኳር እንዲሁም 2 ሾርባ ማንኪያ ዘይት አደርግና ኩፍ እንዲልልኝ ሞቅ ያለ ቦታ ላይ አስቀምጣለሁ እርሾ እንደዚህ በደንብ ኩፍ ካለልን በኋላ ዱቄቱን እናስገባና እናቦካዋለን ሊጡን እሽት አድርገን ካቦካን በኋላ ሶስ ቦታን ከፍለዋለን ከዛም እያንዳንዳቸው ላይ የዳቦውን ከለር ወይም የምግቡን ከለር ያደረኩኝ ከለሩ እስኪዋሃድ ድረስ ወይም የምፈልገው ከለር እስኪደርስ ድረስ እሽት አድርጌ አቦካቸዋለሁ ከለሩ እስኪዋሃድ ድረስ ከለሩን እንደዚህ አዋህደን ምንፈልገው ደረጃ ሲደርስ በንጹህ ፎጣ ወይም በላስቲክ ሸፍነን ኩፍ እንዲልልን ሞቅ ያለ ቦታ ላይ እናስቀምጣለን ሊጡ ቆንጆ ሆኖ ኩፍ ብሏል ሊጡን ወደ መጋገርበት ዕቃ ከማድረጌ በፊት በዘይት ዙሪያውን ቀባዋለሁ ከዛም ሊጦቹን አንድ ባንድ አስቀምጣቸዋለሁ መጀመሪያ አረንጓዴውን ነው ማደርጋው ከዛ ቢጫ ከዛ ቀይ አደርጋለሁ ከዛ ኩፍ እንዲልልኝ አሁን ሞቅ ያለ ቦታ ላይ አስቀምጣለሁ ሊጡ እንደዚህ ኩፍ ካለልን በኋላ በድስት ውስጥ ውሃ እናደርግና ውሃውን እናፈለዋለን ከዛ ልክ ውሃው መፍላት ሲጀምር ሊጡን እናስገባና ስቲም እናደርገዋለን ስቲም በመናደርግበት ሰዓት ፎይል ካላገኘን በፎጣ ወይም በጨርቅ የድስቱን ክዳን ከድነን ስቲም ማድረግ እንችላለን ልክ እንደዚህ ዳቦን ለማብሰል ምድጃውን ሚዲየም ላይ አድርጌ 1 ሰዓት ነው የምሰጠው በአንድ ሰዓት ውስጥ ዳቦ እንደዚህ ስቲም ሆኖ በስሏል ዳቦን ከመቆረሳችን በፊት በደንብ ማቀዝቀዝ አለብን እኔ ቶሎ ነው ቆረስኩት ለእናንተ ለማሳየት ያህል እናንተ ግን ከፈለጋችሁ አንድ ቀን አሳድራችሁ ወይም ከ6 ሰዓት በላይ አቀዝቀዛችሁ መቆረስ ትችላላችሁ ይሄን ይመስላል በአገራችን ባንዲራ ያሸበረቀ ምርጥ የውሃ ዳቦ እንደወደዳችሁ እርግጠኛ ነኝ አስተያየት ጥያቄ ካላችሁ እቀበላለሁ አመሰግናለሁ ደህና ሁኑ